የቻናል ቤተሰቦች እንደምን ከረማችሁ? ዛሬ ከረጅም ጊዜ በኋላ መልሰን ተገናኝተናል። የዛሬው ቪዲዮ የሚያተኩረው ብለድ ፊዚዮሎጂ ሆኖ በተለይ ስለ ሂሞስታሲስ ይሆናል። በተከታታይ ብለድ ፊዚዮሎጂ ከዚህ ፊት የሰሯቸው ቪዲዮዎች አሉ። ከነዛ ቪዲዮዎች ቀጥሎ ዛሬ ስለ ሂሞስታሲስ የብለዳችን አንዱ ፓርት ነው ብለድ ፊዚዮሎጂ ላይ ይሄ ሂሞስታሲስ ማለት ነው ሰውነታችን በሆነ አጋጣሚ አደጋ ደርሶበት በዛ በተጎዳ ቲሹ ስር ሁልጊዜም ብለድ ወደ ውጭ ይፈሳል። ያ የሚፈሰውን ደም በአጭር ጊዜ ማቆምና የተጎዳውን ቲሹ ወደ ነበረበት ቦታ የመመለሱን ጠቅላላ ሂደት ሂሞስታሲስ ብለን እንጠራለን። እንዴት ነው እኛ ሰውነት አደጋ ሲደርስበትና በዛ በተጎዳው ስር የሚፈሰውን ደም በማስቆም የተጎዳውን ቲሹ ወደ ነበረበት ቦታ በአጭር ጊዜ ውስጥ የሚመልሰው? ያንን ሳይንስ በጥልቀት የምናይበት ቪዲዮ ይሆናል። ስለሆነም ቪዲዮውን አብራችሁን ቆዩ። እንደተለመደው ሼር፣ ሰብስክራይብ፣ ላይክ አድርጉ ፕሊዝ። ብዙዎቻችሁ ቪዲዮውን እያያችሁ እንደሆነ ያሳየኛል፣ ግን አብዛኞቻችሁ ሰብስክራይብ ሳታደርጉ ታያላችሁ። ፕሊዝ ሰብስክራይብ ያላደረጋችሁ ብታደርጉ ደስ ይለኛል። ቪዲዮውን ቶሎ ቶሎ እንሰራለን፣ እኔም ብርታት ይሆነኛልና እባካችሁ ሰብስክራይብ ሳታደርጉ የምታዩ ሰዎች እባካችሁ ሰብስክራይብ አድርጉ። አመሰግናለሁ። አብረን ቆዩ። ይሄ ፊገሩ የሚያሳያችሁ ስቴፖችን ነው። ናው this is a vascular spasm ነው። vascular spasm ብለን የምንጠራው የመጀመሪያው ስቴፕ በዚህ በቪዲዮ clotting process የመጀመሪያው ስቴፕ ነው። ሁለተኛው platelet formation ነው። ሶስተኛው fibrin thread formation ነው። እናያቸዋለን አንድ በአንድ። ለስቲ ወደ ቪዲዮ እንሂድ እስኪ። ስለዚህ ሂሞስታሲስ you see when we define hemostasis it's a prevention of bleeding from injured vessel by the physiological process. You see hemostasis defines it's stopping the flow of blood through the injured body tissue or arrest the flow of blood through the damaged body tissue. And this process in general is hemostasis. ስለዚህ ሂሞስታሲስ ስንል በተጎዳው የደም ሰውነታችን ቲሹ ስር ሁልጊዜም ብለድ ሊክ ያደርጋል። ያንን የሚፈስ ደም ማስቆምና የተጎዳውን ቲሹ ወደ ነበረበት ቦታ የመመለሱን ሂደት በአጠቃላይ ሂሞስታሲስ ብለን እንጠራለን ማለት ነው። to do this, to arrest the flow of blood through the injured body tissue, special blood vessel, we have a blood cell involved in this clotting process, and that is platelet. ከዚህ በፊት በሰራኋቸው ቪዲዮ ውስጥ የደም ኮምፖዚሽኑን ስናይ የብለዳችንን ኮምፖዚሽን ስናይ ሁለት ሜጀር ኮምፖነንቶች አሉት። ዋና ስሪት ብለድ የተሰራባቸው ሁለት ዋና ፓርቶች፣ አንደኛው the liquid part ብለን የጠራነው ሶኮል ፕላዝማው ሲሆን ሁለተኛው the cellular elements የምንላቸው ናቸው። those cellular elements are the red blood cell, the white blood cell and the platelets። እነዚህን ብለን አብርተናል ከዚህ ፊት በሰራው ቪዲዮ። red blood cell የስራ ድርሻው ኦክሲጅንን ከሳምባችን ተቀብሎ ወደ ተለያየ ሰውነታችን ክፍል ማድረስ ሲሆን ሁለተኛው ደግሞ ካርቦን ዳይኦክሳይድን ከተለያየ ሰውነታችን ክፍል ተቀብሎ ወደ ሳምባችን ማድረስ ነው። ዋይት ብለድ ሴል ወይም ነጭ የደም ሴል ደግሞ ሰውነታችንን ከበሽታ መከላከል ሲሆን ሶስተኛው የደም ሴል አይነት ፕላትሌት ብለን የምንጠራው ነው። ይሄ ፕላትሌት በደማችን ውስጥ ከሚገኙ ሴሎች አንዱ ሲሆን የዚህ የሴል አይነት ትልቁ ስራ ድርሻ ምንድነው ሲባል ክሎት ማድረግ ነው። ስለዚህ የተጎዳውን ቲሹ መጠገን የሚፈሰውን ብለድ ማስቆም ነው በዛ በተጎዳው ቲሹ። that is the importance of platelet in our circulation. To do this, to arrest the flow of blood through the injured body tissue, there are three major steps. There are three major phases in hemostasis, and those are vascular spasm, the platelet plug formation, and coagulation. Then after there is clot retraction and then clot dissolution አሉ። መጨረሻ ላይ 4 እና 5 የምንላቸው clot retraction, clot dissolution። የመጀመሪያው ስቴፕ vascular spasm ነው። ይሄ vascular spasm ምንለው vasoconstricting the vessel that flow to the injured body tissue to reduce the amount of blood flow through the injured body tissue ማለት ነው። ያ ወደ ተጎዳው የሰውነታችን ክፍል የሚፈሰውን የደም ቱቦ ሳይዙን በመቀነስ የሚወጣውን የብለድ መጠን መቀነስ። this is step number 1 in hemostatic process። እኛ ለምሳሌ ስራ እየሰራን በሆነ አጋጣሚ ያ የምንሰራበት መሳሪያ ቢላን ምሳሌ ሽንኩርት ስንከትፍ ቻት ብሎ እጃችንን ቢቆርጠን አውቶማቲካሊ በዛ በተጎዳው ቲሹ ስር ብለድ ሊክ ያደርጋል፣ ብለድ ይፈሳል ከሰውነታችን። ስለዚህ ልክ ብለዱን እንዳየን እንደነግጣለን፣ እንረብሻለን። ዜና አውቶማቲካሊ ያንን ብለድ ለማስቆም ጥረት እናደርጋለን ወደ ውጭ እንዳይወጣ። ሰውነታችንን መጀመሪያ የሚያደርገው ልክ እንደዛ ነው። እኛ ከውጭ የምንጥራትን ጥረት ምን ለማድረግ የሚፈሰውን ብለድ ለማስቆም ልክ እንደዛ
ሰውነታችንም ከውስጥ መጀመሪያ ላይ የሚያደርገው ያን የሚፈሰውን የደም መጠን መቀነስ ማስቆም ነው። ምን በማድረግ ወደዛ ወደ ተጎዳው ቲሹ የሚሄደውን የደም ቱቦ ሳይዙን በመገደብ በማሳጠር በመሰብሰብ ያንን ስቴፕ ነው ቫስኩላር ስፓሰም ወይንም ቫዞ ኮንስትሪክሽን ብለን ኮንስትሪክቲንግ ዘ ብለድ ቬዝል ዛት ፍሎ ቱ ዘ ኢንጁርድ ፓርት ኦፍ ዘ ቦዲ ቲሹ። this is step number 1። ሁለተኛው ስቴፕ በዚህ በሂሞስታቲክ ፕሮሰስ ፕላትሌት ፕለግ ፎርሜሽን እንላለን። ፕላትሌት ፕለግ ፎርሜሽን ማለት ዋንስ ኮንስትሪክት ካደረጉ በኋላ የደም ቱቦውን እዛ የተጎዳው ቲሹ ላይ ፕላትሌቶች መሰባሰብ ይጀምራሉ። we said that previously platelets are important in hemostatic process in clotting process ቅድም ገና ስንጀምር ይሄ ፕላትሌት የተባለው የደም ሴል የሂሞስታቲክ ፕሮሰስን በጣም ያግዛል ብያቸዋለሁ። ምን በማድረግ በዛ በተጎዳው ቲሹ ላይ በመሰባሰብ ያን የተጎዳን ቲሹ ይዘጉታል፣ ሲል ያደርጉታል ማለት ነው። and this process of platelets are platelet plug formation platelet stick together and try to seal the damaged part of our body tissue። ከዛ በኋላ ሶስተኛው ስቴፕ ኮአጉሌሽን ወይም ብለድ ክሎቲንግ ብለን የምንጠራው ነው። ያ ማለት ሊኩዊድ የነበረን ብለድ ወደ ጄል ላይክ ስትራክቸር ያ ብለዳችን ውስጥ ያለ ፕሮቲን ፕላዝማችን ውስጥ ያለ ፕሮቲን አለ ሰኮል ፋይብሪኖጅን ብለን የምንጠራው ይሄ ፋይብሪኖጅን ወደ ፋይብሪን ትሬድ የሚቀየርበት ሂደት ነው፣ ካስኬድ ነው። ያን የመቀየሩን ሂደት ኮአጉሌሽን ብለን እንጠራለን። ከዛ በኋላ ክሎት ሪትራክሽን አለ። ያ ማለት የተጎዳው ስሙዝ መስል የተጎዳው ኢንዶቴሊየሙ ወደ ነበረበት ስሙዝ ይሆናል። ስሙዝ መስሉም ኮንስትሪክት ያደርግና ቢኮዝ ኦፍ ዘ ፕሮቲን ኢንሳይድ ዘ ፕላትሌት የተጎዳውን ቲሹ ወደ ነበረበት ቦታ ይመልሳሉ። ፋይናሊ ራፍ የሆነውን ፓርት ዲሶሉት በማድረግ ያንን ቲሹ ወደ ነበረበት ቦታ በአጭር ጊዜ ውስጥ ይመልሱታል። ሶ ዞስ አር ስቴፕስ ኢን ሂሞስታቲክ ፕሮሰስ። ይህንን ስቴፖች ናቸው። ይህን ሂሞስታሲስን በአንድ ስላይድ እንጨርስ ብንል ይሄ ነው ሳይንሱ። ቫስኩላር ስፓሰም፣ ፕላትሌት ፕለግ ፎርሜሽን፣ ኮአጉሌሽን፣ ክሎት ዲሶሉሽን እና ክሎት ሪትራክሽን ፋይናሊ ክሎት ዲሶሉሽን እንላለን። ግን ፊዚዮሎጂ ኦልዌይስ ዲልስ አባውት ዘ ሜካኒዝም። ከዚህ ፊትም ደጋግሜ እንደምላችሁ ፊዚዮሎጂ ግን ሁልጊዜ የሚነግረን ስለ ሜካኒዝም ሃው the damaged part of our body tissue is returned back to the normal እንዴት አድርጎ ነው ወደ ነበረበት የሚመለሰው የሚለውን ሳይንስ ማወቅ ስላለብን ሜካኒዝሙን አብረን እያየን እንሄድ። this are the step። የመጀመሪያው ስቴፕ እንዳልኳችሁ ቫስኩላር ስፓሰም ቬዝሉን ኮንስትሪክት ማድረግ ሳይዙን መቀነስ ነው። ስለዚህ የሚወጣውን የደም መጠን ይቀንሳል። ከዛ በኋላ እዛ የተጎዳው ቲሹ ላይ ፕላትሌቶች መሰባሰብ መጣበቅ ይጀምራሉ። ያንን ሂደት ፕላትሌት ፕለግ ፎርሜሽን እንላለን። ሶስተኛው ፋይብሪን ፎርም። ይሄ ማለት ያ ሊኩዊድ የነበረውን ፋይብሪኖጅን ወደ ፋይብሪን ትሬድ የመቀየሩን ሂደት ሶስተኛው ብለድ ክሎቲንግ ብለን የምንጠራው ነው። ለሲ ዋን ባይ ዋን እስቲ አንድ በአንድ እያየን እንሂድ። ከዛ በፊት ግን ለሲ አባውት ዘ ፕላትሌት ስለ ፕላትሌት ትንሽ የሆነ ነገር ላውላችሁ። Platelets produced in the bone marrow from huge cell called megakaryocytes. Like all other cellular elements of our blood, the platelet derived from the bone marrow, especially from where? From the megakaryocyte. ከዚህ ፊት ስናወራ all types of cellular element of the blood derived from the same uncommitted stem cell the hematopoietic stem cell inside in the bone marrow ብያቸዋለሁ። እነዚህ cellular element of the blood የሚባሉት red blood cell፣ white blood cell፣ ፕላትሌት ሁሉም የሚሰሩት ቦን ማሯችን ውስጥ ነው። እዚህ ቦን ማሯችን ውስጥ ፕላትሌት የሚሰራው ዋነኛው huge cell ማለት ተብሎ ይጠራል፣ ሜጋካሪዮሳይት ተብሎ ይጠራል። this platelet do not leave the blood cell as a white blood cell do። ሌላኛው የፕላትሌት መገለጫ ከዚህ ፊት ስናወራ the white blood cell most of the time white blood cell leave the circulation and enter into the body tissue to fight the foreign antigen inside the body tissue። ነጭ ደም ሴል የደም ቱቦዎችን ለቆ ወደ ሰውነታችን ውስጥ በመግባት ሰውነታችንን ከበሽታ ለመከላከል ጥረት ያደርጋል ብለናል። ፕላትሌት እና ሬድ ብለድ ሴል ግን በመተኛው መንገድ የደም ቱቦዎችን ለቀው አይወጡም። ስለዚህ ሁልጊዜም ፕላትሌት የሚኖረው የት ነው ማለት ነው? የደም ቱቦዎችን ውስጥ ነው። ሌላኛው የፕላትሌት መገለጫ there is no nucleus inside in the platelet። ስለዚህ ኒውክለስ የሚባልም ነገር ፍራግመንት ኦፍ ሴል ነው ብለው ይጠሩታል አንዳንዶቹ። በውስጡ ኒውክለስም የለውም። and the other thing platelet has an organelles plus cytosolic enzyme. there are organelles inside the platelet and secretory cell. organelles inside the like Golgi apparatus, mitochondria found inside the platelet plus also cytosolic enzymes. and those cytosolic enzymes inside the platelet are important to synthesize different chemicals
And those chemicals and hormones are important in clotting process. And we will see later about the chemicals released from the platelet. You see, platelet በውስጡ ኦርጋኔልሶችን እና ሰክሬተሪ ሴሎች አሉ። እነዚህ ሰክሬተሪ ሴሎች የተለያዩ ኬሚካሎችን ያመርታሉ። ላይክ ሴሮቶኒን ለምሳሌ ቫዞኮንስትሪክት ለማድረግ ሴሮቶኒንን ያመርታል platelet because of the secretory cell inside the platelet. And the other thing, the platelets also contain contractile protein, so-called actin and myosin. ሌላኛው ፕላትሌት ለየት የሚያደርገው በውስጡ አክቲን እና ማዮሲን የተባሉ ኮንትራክታይል ፕሮቲኖችን ይዟል። ለምንድን ነው ይሄ ፕሮቲን እዛ ውስጥ መገኘው? ምንድን ነው ጥቅሙ ሲባል you see ቅድም እንደነካከውን ስሙዝ መስሉ ልክ ቲሹ ዳሜጅ በሚሆንበት ሰዓት ያ የተጎዳው የውስጠኛው የደም ቱቦ መስል ሌየሮችን በመናይበት ሰዓት ብለድ ቬዝሎች ሌየሮች በሚታዩበት ሰዓት ስሙዝ መስሎች አሉ። ሶ እነዛ ስሙዝ መስሎች ዋንስ ከተጎዱ በኋላ ወደ ነበሩበት ቦታ ለመመለስ ኮንትራክት አድርጎ ስቧቸው በመሐከላቸው ፕላትሌት ይገባና እነዛን የተጎዳ ቲሹ ወይንም ስሙዝ መስል እንዲሳሳቡና እንዲገጥሙ ያግዛል ማለት ነው። as a result the platelet inside in the circulation contain actin and myosin which is important to attract the smooth muscle that found around the injured tissue ማለት which is important to return back to the normal structure ወደ ነበረበት ቦታ እንዲመለስ አክቲንና ማዮሲን መስሉን ኮንትራክት እንዲያደርግ በማድረግ ያግዙታል ማለት ነው። and also secretory and contractile abilities are important. you see እነዚህ secretory ኬሚካሎች እነዚህ secretory ሴሎችና contractile ability of the platelets are important in hemostasis. ስለዚህ በሂሞስታሲስ ትልቅ ሮል አላቸው ማለት ነው። and removed from circulation by the tissue macrophage system mainly in the spleen. finally የስራ ድርሻውን ከጨረሰ በኋላ ፕላትሌት ከሰርኩሌሽናችን ይወገዳል። ያ በማን አማካኝነት? በተለይ በስፕሊን አማካኝነት እንገልፍ ስፕሊናችን ውስጥ ከገባ በኋላ እንገልፍ ይደረጋል። and the other thing, the thrombopoietin is a major regulator of platelet production. you see the production of platelet inside in the bone marrow is regulated by the hormone thrombopoietin, and this thrombopoietin is released from the liver plus kidney and regulate the production of platelet from the bone marrow. ስለዚህ ከቦን ማሮአችን ውስጥ በዘፈቅደ ፕላትሌት አይመረትም ማለት ነው። ስለዚህ የፕላትሌት መመረትን የሚቆጣጠር ሆርሞን ትሮምቦፖይቲን ይባላል። ልክ ኤራይትሮፖይቲን ፎር ሬድ ብለድ ሴል አይደል ምንለው? ኤራይትሮፖይቲን ከኪድኒ እና ከሊቨር ተመርቶ ሬድ ብለድ ሴላችንን እንደሚቆጣጠር ሁሉ የፕላትሌታችንን ፕሮዳክሽን የሚቆጣጠር ሆርሞን በተለይ ከሊቨርና ከኪድኒ የሚመረት ማ ተብሎ ይጠራል? ትሮምቦፖይቲን ተብሎ ይጠራል። you see በዚህ አይነት መንገድ ሰውነታችን ውስጥ ኤክሰስም እንዳይሆን ለስም እንዳይሆን by using negative feedback mechanism ይቆጣጠሩታል ማለት ነው። so the structure and the composition of the platelet, you see platelet consists of the cell membrane or surface membrane. you see cell membrane ልክ እንደማንኛውም ሴል membrane አለው። ሌላው ደግሞ ፕላትሌት ማይክሮቱቢዩልስ አሉ supportive structure of the platelet። ሶስተኛው ነገር ሳይቶፕላዝም አለ። so cytoplasm ውስጥ ኦርጋኔልሶችና secretory ሴሎች አሉት ማለት ነው። so let's see, so the cell membrane of the platelet you see contain lipid in the form of phospholipid, cholesterol, glycolipids and carbohydrate as glycocalyx and glycoprotein plus protein። ልክ እንደማንኛውም ሴል ሜምብሬን ፕላትሌታችን ላይ ያለው ሴል ሜምብሬን ከሊፒድ ከፕሮቲን እና ከካርቦሃይድሬት ነው የተሰራው። so የሊፒድ አይነቶቹ ሲታዩ ፎስፎሊፒድ፣ ኮሌስትሮል እና ግላይኮሊፒድ አለበት፣ ፕሮቲን አለበት። ሶስተኛው ደግሞ ካርቦሃይድሬት ነው። ካርቦሃይድሬቱ ልክ እንደ ግላይኮካሊክስ እና ግላይኮ ፕሮቲኖች አሉበት። of those substance glycoproteins and phospholipids are functionally important. you see እዚህ ሴል ሜምብሬኑ ላይ ካሉት ዋና ዋና ኮምፖነንቶች ግላይኮፕሮቲን እና ፎስፎሊፒዱ በጣም ወሳኝ ነው። ምንድነው ጥቅማቸው? let's see for the glycoproteins. you see የፕላትሌት ሴል ሜምብሬኑ ላይ ያለው ፕሮቲን so called glycoprotein ብለን የምንጠራው prevent the adherence of platelet to the normal endothelium. you see አንዱ ጥቅም ምንድነው ሲባል you see ይሄ ፕላትሌታችን ላይ ያለው ፕላትሌታችን ሴል ሜምብሬን ላይ ያለው ግላይኮፕሮቲን አንዱ ጥቅም prevent the adherence of platelet to the normal endothelium። ፕላትሌታችን በኖርማል ኢንዶቴሊየሙ ላይ የውስጠኛው የደም አይደል ኢንዶቴሊየም የምንለው የውስጠኛው የደም ቱቦችን ስሙዝ ነው። እዛ ስሙዝ የሆነው ኢንዶቴሊየም ላይ ፕላትሌት እንዳይጣበቅ ይከላከልልናል ማለት ነው። so that's the importance of glycoproteins, prevent the adherence of platelet to the normal endothelium። ኖርማል ኢንዶቴሊየም ላይ
ኮአጉሌት ስቲክ ካደረገ then ኢምቦሊ ፎርም ያደርጋል። ሶ ያ እንዳይሆን ፕላትሌቶች በኖርማል ኢንዶቴሊየም ወይም ስሙዝ ኢንዶቴሊየሙን ሲያገኙ በፍጹም ሊጣበቁ አይችሉም because of the glycoprotein plus this is the structure of platelet ይሄን ይመስላል ተብሎ ፍራግመንት ኦፍ ሴል ነው ብሎ አንዳንዶቹ ይጠሩታል። በውስጡ ኦርጋኔልስ እና ሰክሬተሪ ሴሎች አሉ፣ ማይክሮቲዩቡሎች አሉ። እነዚህ አሲስት ያደርጉታል ፕላትሌቶቹ ማለት ነው። ሌላኛው this glycoprotein accelerate the adherence of platelet to the collagen and damaged nuclei accelerator ሁለተኛው ጥቅም ስፒድ አፕ ያደርጋል። ምን ለማድረግ the attachment of platelet to the collagen and damaged endothelium you see when there is a tissue damage ያ damaged የሆነው endothelium ራፍ ነው የሚሆነው። ስለዚህ ሌላኛው የግላይኮፕሮቲን ጥቅም ቅድምም ብለናል ስሙዙ ላይ እንዳይጣበቅ ያደርጋል፣ ራፉ ላይ ደግሞ እንዲጣበቅ ኮላጅኑን ሲያገኝ እንዲጣበቅ አሲስት አክቲቬት ያደርገዋል ማለት ነው። that is the importance of glycoprotein found on the cell membrane of the platelet. So this glycoprotein also form a receptor for adherence of adenosine diphosphate and thrombin. see ሌላኛው ጥቅም በላዩ ላይ it also form a receptor for adenosine diphosphate plus thrombin እነዚህ ነገሮች ባይንድ እንዲያደርጉ አድኖሲን ዳይፎስፌት እና ትሮምቢን ባይንድ አድርጎ ክሎቲንግ ፕሮሰሱን አሲስት እንዲያደርጉ ኮንትሪቢዩት ያደርጋል ለሪሴፕተሮችን ራዩ ላይ ፎርም በማድረግ ማለት ነው። ሶ the other one is phospholipid ሁለተኛው ኮምፖነንት ሴል ሜምብሬን ላይ ፎስፎሊፒድ አክሲሌት the clotting reaction you see clotting reactionን speed up እንዲያደርግ how by activating the phospholipid form the precursor of thromboxane A2 thromboxane A2 precursor በማዘጋጀት and prostaglandin related substance you see ትልቁ ጥቅም thromboxane A2 which is important to attract more platelet to the damaged part of the body ወደ በኋላ ላይ እናያለን። thromboxane A2 እና ADP ትልቁ ጥቅማቸው you see once tissue damage በሚኖርበት ሰዓት ያ ፍሎት የሚያደርገው ፕላትሌት እዛ የተጎዳው ቲሹ ላይ እዛ የተጎዳው ኢንዶቴሊየሙ ላይ መጣበቅ ይጀምራሉ። ሶ መጣበቅ ዋንስ ከጀመሩ በኋላ more platelet ወደዛ ቦታ እንዲመጡ ኮንትሪቢዩት ከሚያደርጉ ኬሚካሎች አንዱ thromboxane A2 ነው። ስለዚህ the receptor of thromboxane A2 ፕላትሌቱ ላይ እንዲጨምር በማድረግ more platelet ወደዛ ቦታ እንዲመጣ contribute ያደርጋል። so that is the importance of phospholipid that form the cell membrane of the platelet ማለት ነው። and the other one is microtubules forming a ring around cytoplasm and below the cell membrane which is important to support you see those tubules provide structural support for inactivated platelet to maintain the disc-like shape you see platelet ብዙ ጊዜ ሼፕ ሲታይ ስትራክቸር ነው ዲስክ ሼፕ ስትራክቸር ያንን ዲስክ ሼፕ ስትራክቸር ሜንቴን የሚያደርገው በሰርኩሌሽናችን ውስጥ ማይክሮቱቢሉ ነው ማለት ነው። and the other one is cytoplasm ሌላኛው እዛው ሴል ሜምብሬን ውስጥ ደግሞ ሳይቶፕላዝሞች አሉ and those cytoplasm cellular organelles golgi apparatus endoplasmic reticulum mitochondria በውስጡ ይዟል ማለት ነው ፕላትሌት and the cytoplasm also contain the chemical substance such as protein enzyme hormonal substanceዎችንም እነዚህ ሳይቶፕላዝም ሰክሬተሪ ሴል በውስጣቸው ስላሉ ሰክሬት ያደርጋሉ ፕሮቲኖችን ያዘጋጃሉ ወደ ኋላ ላይ እናያቸዋለን። proteins in the platelet you see one contractile proteins ፕላትሌታችን ውስጥ ካሉ ፕሮቲኖች አንዱ ማን ነው ኮንትራክታይል እነማን ናቸው ኮንትራክታይል ፕሮቲን ከዚህ ፊት ስለ መስል ፊዚዮሎጂ በሰራሁት ቪዲዮ ላይ ኮንትራክታይል ፕሮቲኖችን አውርቻቸዋለሁ which is important in contraction process ማንኛውም መስል ኮንትራክት ማድረግ ሲፈልግ በውስጡ ኮንትራክታይል ፕሮቲን ሊኖረው ይገባል otherwise ኮንትራክት አያደርግም ተባለናል። ሶ እነዚህ ኮንትራክታይል ፕሮቲን የምንላቸው አክቲን እና ማዮሲን ተብሎ ይጠራሉ። you see እነዚህ ሁለት ፕሮቲኖች በፕላትሌታችን ውስጥም አሉ ማለት ነው። the contractile proteins which are responsible for contraction of the platelets are actin and myosin ቅድም ብያቸዋለሁ። ምንድነው ሮላቸው ሲባል you see once መስሉ ዳሜጅድ ከሆነ ቬዝሉ ዳሜጅድ ከሆነ በኋላ በዚህ ዳሜጅድ በሆነው ቬዝል መካከል በመሆን ያን የተጎዳ ያን የሰፋ ቦታ ኮንትራክት በማድረግ እንዲጣበቁ እና እንዲዘጉ በማድረግ አሲስት ያደርጋሉ ማለት ነው። that is the importance of contractile protein inside in the platelet። ሌላኛው thrombostatin the third contractile protein which is responsible for clot retraction you see ለክሎት ሪትራክሽን በጣም አሲስት ያደርጋል። ክሎት ሪትራክሽን ቅድም እንዳልኳችሁ ዋንስ ክሎቲንግ ከተካሄደ በኋላ ሪትራክት ማድረግ ሪባይንድ ማድረግ
you see ወደ ነበረበት ስሙዝ መስሉ you see ወይ የተጎዳው ፓርት ላይ ያለው ስሙዝ መስል መልሶ ሪጀነሬት እንዲያደርግ ማይቶሲስን በመጠቀም ሪተርን ባክ ቱ ዘ ኖርማል ሪባይንድ እንዲያደርግ አሲስት ያደርጋሉ so that is also the importance of thrombostatin found inside in the plasma ማለት and the other protein is von Willebrand factor the von Willebrand factor released from the subendothelium ከሳብኢንዶቴሊየም አንዳንዶቹ ከፕላዝማውም ከራሱም ሪሊዝ ይደረጋል ይላሉ ፕላስ ከሳብኢንዶቴሊየም ሪሊዝ ይደረጋል so which is responsible for adherence of platelet you see the von Willebrand factor is a chemical released from the subendothelium of the vessel plus from the plasma ይላሉ አንዳንዶቹ so ምንድነው የዚህ the von Willebrand factor ትልቁ ጥቅም which is important to adhere to attach the platelet to the rough part of the blood vessel ማለት ነው otherwise ቀድመን ተባብለናል በኖርማል ፊዚዮሎጂ የውስጠኛው የደም ቱቦአችን ወይንም ኢንዶቴሊየም ብለን የምንጠራው ስሙዝ ነው ስለዚህ ስሙዝ የሆነው ቦታ ላይ ፕላትሌት በፍጹም አድሄር ማድረግ አይችልም አታች ማድረግ አይችልም because of the glycoprotein ተባብለናል the glycoprotein that form the cell membrane of the platelet inhibit the attachment of platelet to the normal endothelium ብያቸዋለሁ you see when the inner part of the blood vessel become rough at that time the von Willebrand factor is released from the subendothelium and activate the binding of platelet to the rough surface ማለት ነው በዚህ የተነሳ von Willebrand factor ከሳብኢንዶቴሊየሙ የሚለቅ ኬሚካል ትልቁ ጥቅም ምንድነው ሲባል ፕላትሌቶች በዛ በተጎዳው ቦታ ላይ እንዲጣበቅ በማድረግ ትልቅ ሮል አላቸው ማለት ነው ፕላትሌቶች በዛ በተጎዳው ቦታ ላይ እንዲጣበቅ በማድረግ ትልቁ ድርሻ አላቸው ሌላኛው ደግሞ it maintain factor 8 stabilize the role of factor 8 factor 8ን ሜንቴን ያደርጋሉ otherwise በዚህ የተነሳ ይሄ von Willebrand factor is a ኤሪክ von Willebrand factor ይሄ von Willebrand factor የተገኘው ስሙ ራሱ ከኤሪክ von Willebrand ነው ይሄ ሰውዬ ለመጀመሪያ ጊዜ the von Willebrand diseaseን ያገኘ ሳይንቲስት ነው በሱ ስም ነው የሚጠራው ማለት ነው ሌላኛው ፋይብሪን ስታቢላይዚንግ ፋክተሮች አሉ ክሎቲንግ ፋክተሮች ናቸው ፋይብሪን ስታቢላይዚንግ ፋክተር which is important to stabilize the clotting process those are some of the protein found inside in the plasma so the other thing when we see the protein in the platelet ሌላኛው platelet driving growth factor you see ሌላኛው protein platelet driving growth factor which is important which is responsible for repair of the damaged blood vessels and wound healing you see ሌላኛው ፕላትሌታችን ውስጥ የሚገኝ ፕሮቲን platelet derived growth factor which is important to repair the damage you see ምን በማድረግ ማይቶሲስን አክቲቬት ያደርጋል ይላችኋል you see ምን ያደርጋል it is a potent mitogen ምን ያደርጋል it's a potent mitogen for smooth muscle fiber of the blood vessel ሪባይንድ እንዲያደርጉ ሪተርን ባክ እንዲያደርጉና ያንን የተጎዳን ቲሹ ወደ ነበረበት ቦታ ለመመለስ የሚያግዝ የፕሮቲን አይነት ነው so ይሄ ፕሮቲን which is important to return a damaged blood vessel back into the normal ማለት ነው and the other protein platelet activating factor cause the aggregation of platelet during injury of the blood vessel you see ቀድም አድሄር ነበር የሚያደርገው ማን von Willebrand factor አድሄር አታች ነበር የሚያደርገው ፕላትሌቶችን እዛ ራፍ ቦታ ላይ የተጎዳው ቲሹ አታች ያደርጋል then platelet activating factor ደግሞ activate the adherence of platelet እርስ በርሳቸው እንዲሳሳቡ እንዲጣበቁ በማድረግ የተጎዳውን ቲሹ ወደ ነበረበት ቦታ ይመልሳሉ ቬትኖስቲን ሌላኛው ፕሮቲን ነው serum spreading factor ተብሎ ይጠራል promote adhesion of platelet and the spreading of tissue cell in the culture you see it's adhesion of the platelet to the damaged part of the body tissue assist የሚያደርግ የፕሮቲን አይነት ነው ፕላትሌታችን ውስጥ የሚገኝ so those are some of the protein released from the platelet when there is tissue injury ማለት ስለዚህ ቲሹ ኢንጁሪ በሚኖርበት ሰዓት ፕላትሌቶች ያን የተጎዳ ቲሹ ወደ ነበረበት ቦታ ለመመለስ ሪሊዝ ከሚያደርጓቸው ፕሮቲኖች የተወሰኑት እነዚህ ናቸው so let's see the property of platelet during hemostatic process you see በሄሞስታሲስ ጊዜ ፕላትሌት ሶስት ካራክተሪስቲኮች አሉት የመጀመሪያው ካራክተሪስቲክ adhesiveness ብለን what is adhesiveness means platelet possess the property of adhesiveness you see attachment of platelet to the rough endothelium ይሄ ምንድነው when they come in contact with a wet or rough surface they get activated and they stick to the surface ያን ካራክተሪስቲክ ነው adhesiveness you see የመጀመሪያው የፕላትሌት ካራክተሪስቲክ የሚባለው ፕላትሌት ቀደም እንዳልኳችሁ የውስጠኛው የደም ቱቦአችን ስሙዝ ስለሆነ ሁሉ ጊዜም ፕላትሌት በሰርኩሌሽናችን ውስጥ ፍሎት ነው የሚያደርገው
ፕላዝማችን ውስጥ ፍሎት ነው የሚያደርገው፣ በፍጹም አይጣበቅም። ለምን ሲባል አንደኛውና ዋነኛው ምክንያት ምን ብለናል? because of the glycoprotein that found on the cell membrane of the platelet which inhibit the binding of platelet to the normal endothelium። ግንሳ ቬዝሉ በሚጎዳበት ሰዓት ፕላትሌቱ ለራፍ ሰርፌስ ሲጋለጥ፣ ለዌት ሰርፌስ ሲጋለጥ፣ ለኮላጅን ሲጋለጥ እዛ ቦታ ላይ ፕላትሌት መጣበቅ ይጀምራል። because of the von Willebrand factor። ቅድም እንዳልኳችሁ von Willebrand factor the chemical released from the subendothelium which is important to attach the platelet to the rough endothelium። ስለዚህ እዛ የተጎዳው ቦታ ላይ ፕላትሌቶች ለመጀመሪያ ጊዜ አታች እንዲያደርጉ አክቲቬት ያደርጋቸዋል ማለት ነው። ይሄንን ሂደት የመጀመሪያው የፕላትሌት ካራክተሪስቲክ እንላለን። that is what adhesiveness and see factors that responsible for adhesiveness ኮላጂን፣ ትሮምቢን፣ ADP፣ ትሮምቦክሲን እነዚህ ኬሚካሎች ኮንትሪቢዩት ያደርጉ። በተለይ ግን ማን ነው ብያቸዋለሁ? ቮን ዊልብራንድ ፋክተር ነው። ለመጀመሪያ ጊዜ ፕላትሌቶችን ራፉ ላይ እንዲጣበቁ ያደርጋል። ከዛ በኋላስ then the platelet release attractive chemicals which is important to attract more platelet to the damaged part of the vessel ማለት ነው። ከዛ በኋላ ሁለተኛው የፕላትሌት መገለጫ አግሪጌሽን የምንለው ነው። you see once የተወሰኑ ሄደው በቮን ዊልብራንድ ፋክተር አማካኝነት ከተጣበቁ በኋላ እዛ የተጣበቀው ቲሹ ላይ ሞር ፕላትሌቶች እንዲመጡ የግድ ያስፈልጋል። ስለዚህ እነዛን ሞር ፕላትሌቶች ወደ ተጎዳ ቦታ ለመሳብ ፕላትሌቱ ራሱ ምን ይለቃል? ትሮምቦክሲኔቱና ADP የተባሉ ኬሚካሎችን ይለቃል። and those chemicals are important to attract more platelet towards the damaged part of the body to the blood vessel። ወደ ተጎዳው የደም ቱቦ ፕላትሌት ፍሎት እያደረጉ መጥተው እንዲጣበቁ የሚያደርግ ኬሚካሎችን ይለቃሉ። ይሄንን የፕላትሌት እርስ በርስ የመጣበቅ ባይንድ የማድረግ ሂደት ምን ብለን እንጠራለን? አግሪጌሽን ብለን። see the platelet have the property to aggregate። የቀድሞ ምን ማድረግ ነበር? መጀመሪያ ወደ ራፉ ላይ መጣበቅ። በማን የተነሳ? በቮን ዊልብራንድ ፋክተር በተለይ ያንን አድሄሲቭነስ አለ። ሁለተኛው አግሪጌት ማድረግ ነው፣ እርስ በርሳቸው መጣበቅ ነው። because of what ትሮምቦክሲን ኤቱ ፕላስ ADP ብለን የጠራነው እነዚህ ሁለት ኬሚካሎች ሞር ፕላትሌት ስቲክ እርስ በርሳቸው ስቲክ እንዲያደርጉ ያግዛቸዋል ማለት ነው። ሶስተኛው አግሉቲኔሽን አግሉቲኔት ማድረግ። ያ ማለት ነው ክላምፒንግ ቱጌዘር ኦፍ ዘ ፕላትሌት ኮልድ አግሉቲኔሽን። ፕላትሌቶች ክላምፕ ያደርጋሉ ፋይናሊ ያን ቲሹ ወደ ነበረበት ቦታ ለመመለስ and then platelet agglutinins ተባሉ ይጣ this according to the action of some platelet agglutinins so these are the steps you see። ይሄ እንደምታዩት እዚህ ዲያግራሙ ላይ የመጀመሪያው ፕላትሌቶች ለኮላጂን ሲጋለጡ ወይንም ራፍ ሲሆን የውስጠኛው ኢንዶቴሊየሙ እዛ ራፍ የሆነ ቦታ ላይ መጣበቅ ይጀምራሉ። ይሄንን ሂደት ምን ብለን ጠርተናል? አድሄሲቭነስ። because of what mainly ይሄንን አሲስት የሚያደርገው ኬሚካል ማን ነው ብያቸዋለሁ? ቮን ዊልብራንድ ፋክተር። ከሁለተኛው አክቲቪቲ ዋንስ የመጀመሪያዎቹ ከተጣበቁ በኋላ እነዚህ ፕላትሌቶች ራሳቸው የሚለቁት ኬሚካል አለ። ማን? ADP ፕላስ ትሮምቦክሲኔቱ you see those two chemicals are important to attract more platelet towards the damaged part of the blood vessel and this characteristic of the platelets are what aggregation። ሶስተኛው ስቴፕ ይሄን ነው አግሪጌሽን ብለን የምንጠራው ሁለተኛው ስቴፕ። ከዛሳ ሶስተኛው ፋይብሪን ትሬድ መፍጠር ነው። ያን የተጎዳን ቲሹ ወደ ነበረበት ቦታ እንዲመለስ ከዛ ሪትራክት ያደርጋል፣ ዲሶሉት ያደርጋል። ወደ ነበረበት ራፍ የሆኑትን ነገሮች በማጥፋት ሪሙቭ በማድረግ ወደ ነበረበት ቦታ ይመልሳል። so those are the characteristic or the properties of platelet ማለት ነው። so let's see one by one። ካሁን በኋላ የምናየው ሂሞስታተስን ስቴፕ ባይ ስቴፕ ነው። የመጀመሪያው ስቴፕ ቅድም እንዳልኳችሁ ምን ተባብለናል? ቫስኩላር ስፓሰም። so ይሄንን ለማድረግ ያ በተጎዳው ቲሹ ስር የሚፈሰውን ደም በማስቆም የተጎዳውን ቲሹ ወደ ነበረበት ቦታ የመመለሱን ሂደት ምን ብለን ጠርተናል? ሂሞስታተስ ብለናል። ሶ ያንን ለማድረግ ሶስት ዋና የምንላቸው አምስት ናቸው፣ ግን የመጀመሪያዎቹ ሶስቱ የምንላቸው ቫስኩላር ስፓሰም፣ ፕላትሌት ፕለግ ፎርሜሽን፣ ሶስተኛው ደግሞ ኮአጉሌሽን ነው ብለናል። let's see one by one። vascular spasm. Step number 1 in hemostasis is vascular spasm. Reduce the flow of blood from injured vessel. You see, ምን ማለት ነው vascular spasm? Vasoconstricting the vessel which flow to the damaged part of body tissue. Why? To reduce the loss of blood ማለት በዛ በተጎዳው ቲሹ ስር የሚፈሰውን የደም መጠን ለማስቆም ሲል
መጀመሪያ ላይ ሰውነታችን ምንድነው ያደርገው ወደ ተጎዳው ቲሹ የሚፈሰውን የደም ቱቦ ማጥበብ ነው። ያን ነው ቫስኩላር ስፓሰም ብለን የምንጠራው። ለምሳሌ ሌት አሁን እናንተ ስራ በምንሰራበት ሰዓት በሆነ አጋጣሚ የምንሰራበት መሳሪያ እጃችን ላይ አደጋ ቢያደርስ ያ በተጎዳው ቲሹ ላይ አውቶማቲካሊ ብለድ ሊክ ያደርጋል። ብለድ ወደ ውጭ መፍሰስ ይጀምራል። በዛ ሰዓት እንረበሻለን፣ እንደነግጣለን። አንዴን መጀመሪያ ላይ ማድረግ የምንፈልገው የሚፈሰውን የደም መጠን ለማስቆም ጥረት ማድረግ ነው። ልክ እኛ ከውጭ ሆነ እንደዚህ እንደምናደርገው ሁሉ ሰውነታችን ከውስጥ ሆኖ የመጀመሪያ ስራው ምንድነው ማለት ነው? ያን የሚፈሰውን የደም መጠን መቀነስ ነው። የሚፈሰውን የደም መጠን የመቀነሱን ሂደት ምን ብለን እንጠራለን? ቫስኩላር ስፓሰም። እሺ ቫስኩላር ስፓሰም ብለን እንጠራለን። ሪዲዩስ ፍሎ ኦፍ ብለድ ፍሮም ኢንጁርድ ቬዝል። ሶ ሃው እንዴት አድርጎ ነው የሚያስቆመው ነው አይደል ጥያቄው? ሶ ለስ ኢዝ ሜካኒዝሙ እንዴት ነው ሰውነታችን ያንን የሚፈሰውን የደም መጠን ለመቀነስ ጥረት የሚያደርገው? ኢኒሻል ቫዞኮንስትሪክሽን ኢዝ ኮዝድ ባይ ዳይሬክት ኢፌክት ኦፍ ኢንጁሪ ኦን ዘ ቫስኩላር ስሙዝ። መጀመሪያ ላይ ዳይሬክት ኢፌክት ኦን ዘ ቫስኩላር ስሙዝ መስል ያ የደም ቱቦችን ስሙዝ መስሉ ላይ ነው አክቲቭ ምን ያደርጋል? ቫዝ አክቲቬት ዘ ኮንትራክሽን ኦፍ ዘ ስሙዝ መስል ሃው ባይ አክቲቬቲንግ ዘ ሪሊዝ ኦፍ ካልሲየም አየን ኢንቱ ዘ ሳይቶሶል። ዜን ካልሲየም ወደ ውስጥ እንዲገባ በማድረግ ካልሲየም ከካልሞዳሊን ጋር ባይንድ ያደርጋል። ዘ ባይንዲንግ ኦፍ ካልሲየም ዊዝ ካልሞዳሊን ካልሲየም ካልሞዳሊትን ፎርም አድርጎ ዜን አክቲቬት ዘ ማዮሲላይክ ቼን ካይነሲስ ዜን which is important to activate the smooth muscle contraction። you see ምንድነው የሚያደርገው ሲባል የመጀመሪያው አክቲቪቲ እዛ የተጎዳው ቲሹ ላይ ያለውን ስሙዝ መስል ኮንትራክት እንዲያደርግ ያስችለዋል ማለት ነው። ቫስኩላር ስሙዝ መስል ኮንትራክሽኑን አክቲቬት ያደርጋል። ሁለተኛው ሎካል ቫዞኮንስትሪክሽን ኦፍ ዘ ራፕቸርድ ብለድ ቬዝል ዛት ኢዝ ኮዝድ ባይ ሪፍሌክስ ሲምፓቲክ ዲስቻርጅ። you see ምን መሆኑ ሲምፓታቲክ ዲስቻርጅ ና we have pain receptor around the tissue አይደል? እዛ የተጎዳው ቲሹ ልክ ሲጎዳ እዛ የተጎዳው ቲሹ አካባቢ we have pain receptor ኢሪቴት ያደርጋል። ያ pain receptor then activate the sympathetic motor neuron። ሌት አሁን ብዙ ጊዜ የምናየውን ዝም በእለት ተለት የሚያጋጥመን ለምሳሌ እንዳልኳችሁ ቅድም ስራ እየሰራን ሳለ እጃችን ላይ የሆነ ለምሳሌ የሆነ ስራ እየሰራን እጃችን የያዝነው መሳሪያ ቢቆርጠን ያ ሲቆርጠን አውቶማቲካሊ እንደነግጣለን፣ እንረበሻለን። ወይ ብለዳችን ልክ ሲያደርግ ስናየው ሲፈስብን በጣም ነው የምንረበሸው። ያ መረበሻችን ያ መደንገጣችን የራሱ የሆነ ፊዚዮሎጂካል አድቫንቴጅ አለው ይላል ሳይንሱ ማለት ነው። ምን በማድረግ ስንደነግጥ ስንረበሽ ሲምፓታቲካችን ዶሚኔት ያደርጋል። ሲምፓታቲካችን ዶሚኔት ያደረገ ማለት which is important to constrict the blood vessel ማለት because sympathetic most of the time constrict the blood vessel ብለን ስላወራን ከዚህ በፊትም ሲምፓታቲክ ቶኑ ይጨምራል። ሲምፓታቲክ ቶኑ ሲጨምር ቬዝሉ ኮንስትሪክት ያደርጋል። ወደዛ የሚወጣው ብለድ መጠን እየቀነሰ ይመጣል። ሁለተኛው ሎካል ማዮጆኒክ ቅድም ያልኳችሁ ነው። ሎካል ማዮጆኒክ ኮንትራክሽኑ ቢጋን ያደርጋል። ካልሲየም እንዲገባ በማድረግ ካልሲየም ከካልሞዳሊን ጋር ተጣብቆ ካልሲየም ካልሞዳሊን ፎርም በማድረግ ምስሉ ኮንትራክት እንዲያደርግ ያስችለዋል። ይህንን ሂደት ምን ብለን እንጠራለን? ቫስኩላር ስፓሰም ብለን እንጠራለን። you see in effect both reaction minimize the rate of bleeding። you see የዚህ ሁሉ ድምር ውጤት መጨረሻ ላይ ማድረግ ነው minimize the rate of bleeding የሚፈሰውን የብለድ መጠን መቀነስ ነው። and narrowing the diameter of the hole you see as a result ለስ የሆነ ብለድ ይህ በአጭር ጊዜ ውስጥ የሚፈሰው የብለድ መጠን ይቆማል ማለት ነው። ይህንን ሂደት ነው ምን ብለን የምንጠራው? ቫስኩላር ስፓሰም። when the vessels are cut the endothelium is damaged and the collagen is exposed you see ከዛ በኋላ you see ካስቆመው በኋላ ግን እንዳልኳችሁ ቬዝሉ ሲጎዳ በዛ በተጎዳው የደም ቱቦችን ስር ብለድ ሊክ ያደርጋል ብያቸዋለሁ። አሁን በተጎዳው የደም ቱቦችን ስር ብለድ ሊክ ሲያደርግ ያ ሊክ ያደርገው ብለድ ከኮላጂን ሰርፌስ ጋር ይገናኛል። ቅድም እንዳልኳችሁ ፕላዝማችን ከኮላጂን ጋር ከተገናኘ or ብለዳችን ከኮላጂን ጋር ከተገናኘ እዛ ፕላዝማችን ላይ ፍሎት የሚያደርገው ፕላትሌት ኮላጂንን ሲያገኝ ኮላጂን ላይ ባይንድ ያደርጋል፣ አድሄር ያደርጋል ብያቸዋለሁ። ስለዚህ አሁን በተጎዳው ቲሹ ስር ብለድ ሊክ ሲያደርግ ያ ሊክ ያደርገው ብለድ ያ ማለት ፕላትሌቱ ኮላጂንን ያገኛል፣ ቦታው ራፍ ይሆናል። ራፍ ሲሆን ኮላጂንን ሲያገኝ ቅድም ይጣበቃል ብለናል። ስለዚህ ፕላትሌት እዛ ቦታ ላይ መጣበቅ ይጀምራል። so the platelet adhere to the collagen you see አሁን ፕላትሌት ሊክ ያደርገው ፕላትሌት ኮላጂንን ሲያገኝ ሁለተኛው ሌየር ላይ ማለት ነው። ምክንያቱም the inner layer ኢንዶቴሊየሙ ስሙዝ ነው ብያቸው። ከዛ ኮላጂኑን ሲያገኝ ግን ኮላጂኑ ላይ ፕላትሌት ይጣበቃል። ስሙዝ ኢንዶቴሊየሙን አይጣበቅም ብለናል ቅድም። ኮላጂንን ካገኘ ዌት ሰርፌስን ካገኘ ግን ይጣበቃል።
ስለዚህ ሁለተኛው ፕሮሰስ ድጋሚ ያደርጋል and get activated and also secrete serotonin and other vasoconstricting substance more ደግሞ vasoconstricting ኬሚካሎች ሴሮቶኒን በመላክ more vasoconstrict እንዲያደርግ ያደርጋል ፕላትሌቱ እዛ ላይ መጣበቅ ይጀምራል ፕላትሌቱ የመጣበቁን ሂደት ስቴፕ ነምበር 2 see adherence of platelet to the collagen accelerated by the von Willebrand factor በተለይ የፕላትሌቶች እዛ ራፍ ሰርፌሱ ላይ እንዲጣበቁ የሚያደርገው ኬሚካል ከሳብ ኢንዱቴሊየሙ ይለቀቃል አብዛኛውን ጊዜ ፕላስ አንዳንዶቹ ይሄ ቮን ብላንድ ፋክተር ከፕላትሌቶችን በተወሰነ ደረጃ ሪሊዝ ይደረጋል ይላሉ ሶ ይሄ ፕላትሌት የሚያረና ሳብ ኢንዱቴሊየሙ የሚለቁት ኬሚካል ፕላትሌቶች ራፍ ሰርፌሱ ላይ እንዲጣበቅ ያደርጉታል ማለት ነው ያ የፕላትሌቶች የመጣበቅ የመጀመሪያውን ስቴፕ adherence of the platelet ብለናል በአጠቃላይ ሲታይ ግን ምን ብለን እንጠራለን ሁለተኛውን ስቴፕ the platelet plug formation ተብሎ የሚጠራው ያ ነው እሺ መጀመሪያ ኮንስትሪክት አደረጉ ከዛ ሊክ ያደርገው ብለን መጣበቅ ይጀምራል ያ የመጣበቁን ነው platelet plug you see sealing the open injured blood vessel hole is called platelet plug you see ያ ሲል የማድረግ የተጎዳውን ቲሹ እዛ ቦታ ላይ ፕላትሌቶች adhere aggregate ማድረጋቸው መጣበቃቸው መሰብሰባቸው ያ የፕላትሌቶች መጣበቅና መሰብሰብ ምን ተብሎ ይጠራል platelet plug formation the mechanism of platelet plug involves aggregation of the platelet you see ቅድም adherence ነበር ያየው አይደል ምን ብለናል በተጎዳው ቲሹ ስር ፕላትሌታችን ሊክ ሲያደርግ ፕላትሌታችን ለዌት ሰርፌስ ይጋለጣል ለኮላጅን ይጋለጣል ለራፍ ሰርፌስ ይጋለጣል ሶ ፕላትሌት በባህሪው ለራፍ ለኮላጅን ያ ማለት ምንድነው ኖርማሊ ፕላትሌት በሰርኩሌሽናችን ውስጥ ፍሎት ነው ሁሉ ጊዜም በየትኛውም የሰውነታችን ክፍል ውስጥ በደም ቱቦአችን ውስጥ ነው የሚንቀሳቀሰው ብያቸዋለሁ ሲንቀሳቀስ በፍጹም ስቲክ አያደርግም በፍጹም የደም ቱቦአችን የውስጠኛው ክፍል አይጣበቅም ለምን ምክንያቱም ግላይኮፕሮቲኑ ፕሮቴክት ያደርገዋል ብያቸዋለሁ ሶ እንዴት ነው ፕላትሌታችን ቲሹ መጎዳት አለመጎዳቱን የሚያውቀው ሲባል በእነዚህ ሶስት ነገሮች ነው ፕላትሌታችን ለራፍ ሰርፌስ ከተጋለጠ ፕላትሌታችን ለዌት ሰርፌስ ከተጋለጠ ፕላትሌታችን ለኮላጂን ከተጋለጠ እዛ ቦታ ላይ አደጋ አለ ብሎ ያስባል በዚህ የተነሳ እዛ ቦታ ላይ መጣበቅ ይጀምራል መሰብሰብ ይጀምራል ያንን የመጣበቅና የመሰብሰብ ሂደት ምን ብለን እንጠራለን platelet plug formation ብለን እንጠራለን see the aggregation of platelet that stick to injured vessel ማለት ያንን platelet plug so how you see we said that previously that platelet stick to the damaged part of the vessel because of the von Willebrand factor then after the platelet itself release the attractive chemicals like thromboxane A2 and ADP you see ሌላኛው the platelet then release two important chemicals and those chemicals are ADP plus thromboxane A2 which is important to attract more platelet to the damaged part of the vessel ማለት and this activity of platelet the adherence aggregation of platelet to the damaged part of the vessel is platelet plug formation you see ፕላትሌቶች እዛ ቦታ ላይ መጣበቅ መሰብሰብ ሲጀምሩ ያንን ሂደት በአጠቃላይ ምን ብለን እንጠራለን platelet plug ሁለተኛው ስቴፕ በሂሞስታቲክ ፕሮሰስ ነው ተብሎ ይጠራል ይሄንን ሂደት which is important to attract more platelet to the towards the damaged part of the vessel so the platelet when die are phagocytosed by the macrophage system mainly in the spleen ቅድም ብያቸዋለሁ በስፕሊን አማካይነት ስራውን ከጨረሰ በኋላ ሪሙቭ ይደረጋል you see ይሄ ዲያግራም ሞር ገላጭ ነው የመጀመሪያው ስቴፕ በሂሞስታቲክ ፕሮሰስ ምን ብለናል you see ይሄ ኮላጅን ሁለተኛው you see ይሄ ኢንዱቴሊየም ነው የውስጠኛው ንጣፍ ኢንዱቴሊየም ብለን የምንጠራው which is smooth ኢንዱቴሊያር ሴሎች ናቸው which is smooth ይሄ ስሙዝ ነው የውስጠኛው ፓርት so ፕላትሌት የውስጠኛው ፓርት ስሙዝ ስለሆነ በፍጹም እዚህ ቦታ ላይ ሊጣበቅ አይችልም አንደኛ ኢንዱቴሊያር ሴሎች ሰክሬተሪ ሴሎች በውስጡ ስላሉት ፕሮስቶግላንዲን ናይትሪክ ኦክሳይድ እነዚህ ሪሊዝ ያደርጋል which is important to inhibit the attachment of platelet to the normal endothelium በኖርማል ኢንዱቴሊየሙ ላይ ፕላትሌቶች መጣበቅ እንዳይችሉ ከሚያደርጓቸው ሌሎች ነገሮች እነዚህ ኢንዱቴሊያር ሴሎች የሚያመርቷቸው ኬሚካሎች አሉ like nitric oxide vasodilating chemical prostacyclin እነዚህ ኬሚካሎች ኢንሂቢት ያደርጋሉ ምን እንዳይሆን ፕላትሌት ላያቸው ላይ ወይንም ኖርማል ኢንዱቴሊየሙ ላይ እንዳይጣበቅ when the platelet exposed to the collagen or to the rough surface you see ለኮላጅን ይሄ ሁለተኛው ንጣፍ የሚያሳየው ኮላጅንን so ፕላትሌቶች ለኮላጅን ወይንም ለራፍ ሰርፌስ ሲጋለጡ እዛ ቦታ ላይ መጣበቅ ይጀምራሉ በማን የተነሳ በቮን ዊልብራንድ ፋክተር ከዛ በኋላስ you see then the platelet release ADP plus thromboxane
This ADP and thromboxane is important to attract more platelet toward the damaged part of the vessel ማለት ነው። ይሄንን ሂደት ፕላትሌት ፕለግ ፎርሜሽን ብለን የፕላትሌቶች የመሰብሰብ ሂደት። ሶስተኛ አግሉቲኔሽን ፋይብሪን ትሬድ ፎርም የማድረግ ሂደት ነው። ወደ በኋላ ላይ እናያለን። You see, second prostaglandin, so prostacyclin and nitric oxide released from the vessel endothelium produce vasodilation and inhibit platelet. You see, ቀደም ያልኳችሁ ነው። ምንድነው የሚለን? በኖርማል ኮንዲሽን ፕላትሌቶች በየትኛው መንገድ የውስጠኛው የደም ቱቦችን ላይ አይጣበቁም። ለምን ስንል ቅድም ስናይ ግላይኮፕሮቲኖች ኢንሂቢት ያደርጉታል። ማን ላይ ያሉ? ፕላትሌት ራሱ ላይ ያሉት ብያቸዋለሁ። ሌላ ደግሞ ኖርማሊ የውስጠኛው የደም ቱቦ ወይም ይሄ ኢንዶቴሊየም ብለን የምንጠራ በውስጡ ያሉ ሰክሬተሪ ሴሎች ሪሊዝ የሚያደርጓቸው ኬሚካሎች አሉ ላይክ ናይትሪክ ኦክሳይድ ፕላስ ፕሮስቶሳይክሊን። so those two chemicals which is important to inhibit the attachment of platelet to the normal endothelium. በኖርማል ኢንዶቴሊየሙ ላይ ፕላትሌቶቹ መተው አንድ ፊገር ነበር። you see ይሄን ፊገር እያሳየሁ ላውራችሁ። you see ይሄ የተጎዳው ቲሹ ነው። you see በዚህ የተጎዳው ቲሹ ላይ because of thromboxinate because of thromboxinate more platelet adhere and stick together to the rough part of the blood vessel, but the platelet never adhere here አይደል? እዚህ ጋር እንደምታዩት በፍጹም ፕላትሌቶች አድሄር አላረጉም፣ ስቲክ አላረጉም። እዚህ ለምን? ምክንያቱም በሁለት ዋና ዋና ነገሮች፣ አንደኛ ቅድም እንዳልኳችሁ ይሄ ራሱ የፕላትሌት ስሪት ሴል ሜምብሬኑ ስሙዝ ፓርት ኦፍ ዘ ኢንዶቴሊየም ላይ እንዳይጣበቅ ይከላከላል። ሁለተኛ ያ ሴፕቲሊያል ኢንዶቴሊየሞቹ በውስጡ ሰክሬተሪ ሴሎች ስላሏቸው ናይትሪክ ኦክሳይድ እና ፕሮስቶግላንዲን ኦር ፕሮስቶሳይክሊን ሰከንድ ፕሮስቶግላንዲን ኦር ፕሮስቶሳይክሊን ተብሎ ይጠራል። እነዚህ ኬሚካሎች ከኢንዶቴሊየሙ ሪሊዝ ይደረግ which is important to inhibit the attachment of platelet to the normal endothelium። ስለዚህ ከኖርማል ኢንዶቴሊየሙ ላይ መተው እንዳይጣበቁ ይከላከሏቸዋል ማለት ነው። በዚህ የተነሳ በኖርማል ኮንዲሽን በፍጹም ፕላትሌቶች በኖርማል ኢንዶቴሊየሙ ላይ አይጣበቁም ማለት ነው። that is the importance of nitric oxide and the prostacyclin። እነዚህ ሁለት ኬሚካሎችም ያግዙታል ማለት ነው እንዳይጣበቁ። so ሶስተኛው ስቴፕ በሂሞስታቲክ ፕሮሰስ coagulation of the blood የምንለው so blood coagulate ያደርጋል። so coagulation is the process in which blood loses fluidity and become jelly like mass a few minutes after it shed off. you see መጨረሻ ላይ ያ ሊኩዊድ የነበረው በተለይ ፕላዝማችን ኬሚካል ኮምፖዚሽኑን ስናይ በፕላዝማ ሶስት ዋና ዋና ኮምፖነንቶች አሉት ብያቸዋለሁ ከዚህ በፊት በሰራሁት ቪዲዮ። እነዚህ ምን ናቸው? አንደኛ ወተር፣ ሁለተኛ ፕሮቲን፣ ሶስተኛ አዘርስ። you see ፕሮቲኑን ስናይ ከጠቅላላው የፕላዝማ ኮምፖዚሽን 7%ን ይይዛል ብዬ አውርቻቸዋለሁ። ከዚህ 7% ፕሮቲን the third major protein inside in the plasma የሚባለው ፋይብሪኖጅን ነው and which is important in clotting process። ስለዚህ ያ ፋይብሪኖጅን ሊኩዊድ የነበረው ፋይብሪኖጅን ወደ ክር መሰል ስትራክቸር ወደ ፋይብሪን ትሬድነት ወደ ፋይብሪን ይቀየራል። ወደ ፋይብሪን ትሬድ ይሉታል አንዳንዶቹ፣ ወደ ክር መሰል ስትራክቸር ያንን የመቀየሩን ሂደት በአጠቃላይ coagulation ብለን እንጠራለን። and coagulation undergoes 3 steps of reaction። you see 3 steps of cascadeዎች አሉት። ያንን ብለድ ያንን ፋይብሪኖጅን ወደ ፋይብሪን ትሬድ ለመቀየር 3 ዋና ዋና ስቴፖች አሉ በራሱ። you see እንዳያምታታችሁ ሰብሰብ ስናደርግ ሂሞስታሰስ ማለት stop the flow of blood through the injured blood vessel, arresting of bleeding through the damaged body tissue ብያቸዋለሁ። ያንን ለማስቆም 3 ዋና ዋና ፌዞች አሉ። የመጀመሪያው ቫስኩላር ስፓሰም፣ ሁለተኛ ፕላትሌት ፕለግ ፎርሜሽን፣ ሶስተኛ ኮአጉሌሽን ዋናዋን፣ ከዛ አራተኛ ክሎት ሪትራክሽን፣ ክሎት ዲሶሉሽን 4 እና 5 ናቸው። you see አሁን ግን ሶስተኛው ስቴፕ ኮአጉሌሽን ብለን ስናይ ኮአጉሌሽን በራሱ 3 ዋና ዋና ፕሮሰሶች አሉት፣ ስቴፖች አሉት። የመጀመሪያው ስቴፕ ፎርሜሽን ኦፍ ፕሮትሮምቢን አክቲቬተር። you see ምን ማድረግ ነው? ፎርሜሽን ኦፍ ፕሮትሮምቢን አክቲቬተር ኦር ፕሮትሮምቢነስ ኢንዛይምን መፍጠር ነው። ምን ማለት ነው? ፕሮትሮምቢነስ የተባለን ኢንዛይም ፎርም ማድረግ ለክሎቲንግ አም ኮአጉሌሽን ላይ መጀመሪያ ላይ ምን ማድረግ ነው ይለናል? ፕሮትሮምቢን አክቲቬተርን ፎርም ማድረግ። እንዴት አድርጎ? by using 2 cascades ሁለት ሜጀር ካስኬዶች አሉት። ፕሮትሮምቢነስ የተባለን ኢንዛይም እንዴት እንደሚዘጋጅ በሰርኩሌሽናችን ውስጥ ያም ኢንትሪንሲክ እና ኤክስትሪንሲክ ፓዝዌይን በመጠቀም ፕሮትሮምቢን አክቲቬተርን ፎርም ያደርጋል። ኦር ፕሮትሮምቢነስ እንዴት እናየዋለን ወደ በኋላ። ሁለተኛው ስቴፕ በኮአጉሌሽን ጊዜ ኮንቨርሴሽን ኦፍ ፕሮትሮምቢን ወደ ትሩሲ ፖቲስ ፕሮትሮምቢን
Prothrombin is a protein formed by the liver and found in our circulation in inactive form. So this prothrombin is converted into thrombin. Because of what? Because of the enzyme prothrombinase or prothrombin activator. You see? ሁለተኛው ስቴፕ ሰርኩሌሽናችን ውስጥ በሊቨር አማካኝነት ተሰርቶ ሰርኩሌት የሚያደርግ ኢንአክቲቭ የሆነ ፕሮቲን አለ ማ ተብሎ የሚጠራ ፕሮትሮምቢን። ሶ ይሄ ፕሮትሮምቢን ወደ ትሮምቢን ይቀየራል ማለት ነው። ቢኮዝ ኦፍ ዋት? የላኛው ስቴፕ ቢኮዝ ኦፍ ፕሮትሮምቢን ሶሪ ቅርታ በፕሮትሮምቢነስ አማካኝነት ፕሮትሮምቢን ወደ ትሮምቢንነት ይቀየራል። ከዛስ ሶስተኛው ስቴፕ በኮአጉሌሽን ጊዜ ፋይብሪኖጅን ይሲ ፕላዝማችን ውስጥ የሚገኝ ፕሮቲን ነው። ይሄ ፋይብሪኖጅን የተባለ ፕሮቲን ወዴት ይቀየራል? ወደ ፋይብሪን ትሬድ ይቀየራል። So this is the third step in coagulation process ብለን እንጠራለን። let's see one by one እስኪ አንድ በአንድ እያየን እንሂድ ይሄንንም ስቴፕ። let's see first the prothrombin activator formation። መጀመሪያ ላይ የምናየው clotting ፋክተሮችን ስናይ እነዚህ you see we have a clotting factors inside the circulation or clotting proteins የሚላቸዋል አንዳንዶቹ። እነዚህ clotting factors የምንላቸው በሰርኩሌሽናችን ውስጥ አብዛኞቹ clotting ፋክተሮች ፕሮቲኖች ናቸው። ኢንአክቲቭ ፕሮቲኖች ናቸው በሰርኩሌሽናችን ውስጥ የሚገኙ። እነዚህ ኢንአክቲቭ ፕሮቲኖች you see በሊቨር አማካኝነት ተሰርተው ሰርኩሌሽናችን ውስጥ በኢንአክቲቭ ፎርም ዝም ብሎ ይንቀሳቀሳሉ። ስለዚህ የሆነ ቲሹ ዳሜጅድ ሲኖር ብለድ ሊክ ሲያደርግ እነዚህ ኢንአክቲቭ የነበሩ ፕሮቲኖች አክቲቬት መሆን ይጀምራሉ ማለት ነው። ከዛ በኋላ ለኢንትሪንሲክ እና ኤክስትሪንሲክ ፓዝዌይ በጣም ወሳኝ ግብአቶች ናቸው እነዚህ clotting factors. It says clotting mechanism involve the cascade of reaction in which clotting factors are active. See, clotting factors or clotting proteins are activated when there is a tissue injury in the hemostatic process ማለት ነው። ስለዚህ hemostatic process ላይ ያ ኢንአክቲቭ የነበረ clotting protein አክቲቬት መሆን ይጀምራል። most of them are plasma proteins. you see አብዛኞቹ clotting ፋክተሮች ፕላዝማ ፕሮቲን በማን የሚሰሩ? በሊቨር የሚሰሩ። ሊቨር እነዚህን ነገሮችን ለመስራት ደግሞ ማንን እንደ ፕሪከርሰርነት ይጠቀማል? ቫይታሚን ኬ። በተለይ ማንን ለመስራት? ክሎቲንግ ፋክተር 2፣ ክሎቲንግ ፋክተር 7፣ ክሎቲንግ ፋክተር 9፣ ክሎቲንግ ፋክተር 10 እነዚህን ነገሮች ለመስራት ቫይታሚን ኬን አስ ፕሪከርሰር ይጠቀማል። ሶ ቫይታሚን ኬ ከሌለ እነዚህ ፕሪከርሰሮች ቫይታሚን ኬ ከሌለ እነዚህ ክሎቲንግ ፋክተሮች አይዘጋጁም ማለት ነው። ስለዚህ የነዚህ ክሎቲንግ ፋክተር ፕሮቲን ወይንም በእነዚህ ክሎቲንግ ፋክተር እጥረት ያጋጥመናል። በዚህ የተነሳ ሰውነታችን ትንሽ ጉዳት ሲደርሰው በጣም ብዙ ብለድ ሊክ ልናደርግ እንችላለን። ብዙ ጊዜ አንዳንድ መጽሐፎች ምን ይላሉ? እነዚህ ቫይታሚን ኬ ለምሳሌ እንደምታውቁት ይሄ ቫይታሚን ኬ ሊፒድ ሶሉብል ቫይታሚን ነው። ስለዚህ ከጂአይ ትራክታችን አብዞርብ ተደርጎ ወደ ብለዳችን ለመግባት ሁልጊዜም ይሄ ባይል ሳልትን አይን ፋትን ይፈልጋል፣ አሲስት ያደርጋል ፋት ማለት ነው። ሶ አንዳንዴ እነዚህ ለምሳሌ ቬጂቴሪያንስ የምንላቸው በተለይ አብዛኛው ቬጂቴሪያኖች እነዚህ ምንም አይነት የእንስሳት ተዋጽኦ የማይመገቡ የተወሰነ አደጋ ሰውነታቸው ላይ ትንሽ አደጋ ሲያጋጥማቸው በጣም ብዙ ብለድ ሊኬጅ ያጋጥማቸው በጣም ብዙ ብሊድ ሊያደርጉ ይችላሉ። አንዱ ምክንያት ነው ሲባል because of the deficiency of vitamin K የቫይታሚን ኬ እጥረት ስላለበት ሰውነታቸው ውስጥ ያ ቫይታሚን ኬ እነዚህ ክሎቲንግ ፋክተሮች ለመስራት በጣም ትልቅ ግብዓት ስለሆነ የቫይታሚን ኬ እጥረት አለ ማለት የነዚህ ክሎቲንግ ፋክተር እጥረት አለ ማለት ነው። ስለዚህ ሞር ብሊድ ሊያደርጉ ይችላሉ እነዛ ሰዎች ተብሎ ይታሰባል። Anyway, those clotting factors are important in hemostatic process. Majority of clotting factors are protein and formed by the liver and found in our circulation in inactive. By inactive form ታዲያ የሚገኙ circular plasmaችን ውስጥ and when activated they act as proteolytic enzyme. You see እነዚህ ኢንአክቲቭ የነበሩ ፕሮቲኖች አክቲቬት ሲሆኑ በተራቸው እንደምን ያገለግላሉ? እንደ ኢንዛይም ያገለግላሉ። and several of those steps require calcium ion and platelet phospholipid. you see አብዛኞቹ እነዚህ ክሎቲንግ ፕሮሰሶች ምን ይፈልጋሉ? ፕላትሌት ፎስፎሊፒድ ፕላስ ካልሲየም አየን። አብዛኞቹ ስቴፖች ያ ማለት ክሎቲንግ ፕሮሰሱ ሲታይ እነዚህ ፕሮቲኖች ሲደመር ካልሲየም አየን ፕላትሌትን ይፈልጋሉ ማለት። ፕላትሌት እና ካልሲየም አየን ከነዚህ ክሎቲንግ ፋክተሮች ጋር በጋር ሆኖ ሂሞስታቲክ ፕሮሰስ ኢንትሪንሲክ እና ኤክስትሪንሲክ ሜካኒዝም በመስራት ያግዛሉ። ግን የመጀመሪያዎቹ ሁለቱ ስቴፖች ወይንም ክሎቲንግ ፋክተር የምንላቸው ፋክተር 12 እና ፋክተር 11 እነዚህ ሁለቱ በኢንትሪንሲክ ሜካኒዝም ላይ የሚያገለግሉን ክሎቲንግ ፋክተሮች በፍጹም የካልሲየምን እርዳታ አይፈልጉም። ምን ለመሆን? አክቲቬት ለመሆን። ሌሎች ግን እናያቸዋለን ወደ ኋላ ላይ የካልሲየምን እርዳታ በጣም ይፈልጋል። ያለ ካልሲየም አክቲቬት አይሆንም ማለት ነው። ግን የመጀመሪያዎቹ ሁለቱ ስቴፖች ያ ማለት በኢንትሪንሲክ ፓዝዌይ ላይ ካልሲየም አይንን አይፈልጉም ማለት ማነማን? ፋክተር 12 እና ፋክተር
11 substance necessary for clotting are called clotting factors ብለን እነዚህ ናቸው clotting ለምሳሌ በኋላ ላይ ስናያቸው ፋክተር 1 ካል ፋይብሪኖጅን ማለት ነው ፋክተር 2 ስንል ፕሮትሮምቢን ማለት ነው ፋክተር 3 ቲሹ ፋክተር ነው ፋክተር 4 ሌብሊንግ ፋክተር ነው then ፋክተር 5 ማለት ካልሲየም ነው እዚህ ጋር የለም ፋክተር 6 ግን የለም በዚህ ምክንያት ተብሎ እስካሁን ጀስቲፋይ ማድረግ አልቻለም ይሄንን ቴብል ሲሰሩ ሰዎች ፋክተር 6ን አልተጠቀሙትም ዘለውታል አይ ዶንት ኖ ዋይ ማናችንም ሪዝነብል አይደለንም ለምን ነው ፋክተር 6 የተዘለለው ሲባል አይታወቅም otherwise ከፋክተር 1 እስከ ፋክተር 30 ድረስ ነው ሊስት የተደረጉት ግን ማን የለም ፋክተር 6 የሚባል ነገር የለም ማለት ነው ስለዚህ ፋክተር 1 ማለት ፋይብሪኖጅን ነው ፋክተር 2 ማለት ፕሮትሮምቢን ነው ፋክተር 3 ማለት ቲሹ ፋክተር ነው ፋክተር 4 ማለት ካልሲየም ነው ይሄ ደግሞ ፋክተር 5 ነው you see ይሄ ፋክተር 5 which is label factor ነው ፋክተር 7 ፋክተር 8 ፋክተር 9 ፋክተር 10 ፋክተር 11 ፋክተር 12 ፋክተር 30 ይላል እንደምታዩት እዚህ ውስጥ ፋክተር 4 እና ፋክተር 6 የለም ፋክተር 4 ካልሲየም ስለሚወክል ነው and ፋክተር 6 ደግሞ ምንም ውክልና ስለሌለው ነው የጠፋው ከዚህ ቴብል ላይ ማለት ነው so let's see the first step in coagulation process which is formation of prothrombinase or prothrombin activator and we say that prothrombin activator is formed by two cascades and those are extrinsic and intrinsic mechanism you see let's see first the extrinsic pathway see the extrinsic pathway which is important in the formation of prothrombinase you see ምንድነው extrinsic pathway you see when there is a tissue injury ያ የተጎዳው የደም ትቦ በዛ ትቦ ስር ብለድ ሊክ ሲያደርግ ብለዳችን ቲሹ ጋር ሲገናኝ ቲሹ በራሱ አክቲቬት የሚያደርገው ፕሮቲን አለ ክሎቲንግ ፋክተር አለ ያ ፋክተር ማ ተብሎ ይጠራል ፋክተር 3 ወይንም ቲሹ ትሮምቦፕላስቲን ተብሎ ቲሹ ትሮምቦፕላስቲን ኦር ቲሹ ፋክተር ተብሎ ይጠራል ይሄ ኢንአክቲቭ የነበረ ፕሮቲን አክቲቬት ይሆናል because of you see when blood come in contact with injured tissue ልክ ብለዳችን የተጎዳው ቲሹ ጋር ኮንታክት ሲያደርግ ያ የተጎዳው ቲሹ ኢንአክቲቭ የነበረን ፕሮቲን የት ውስጥ ያለ ሰርኩሌሽን ማን ተብሎ የሚጠራ ቲሹ ፋክተር ኦር ቲሹ ትሮምቦፕላስቲን ያን ኢንአክቲቭ የነበረን ፕሮቲን ቲሹ ራሱ አክቲቬት ያደርገዋል ከዛስ ዋንስ አክቲቬት ከሆነ በኋላ እሱ ደግሞ በተራው እንደምታዩት እዚህ ጋር ቲሹ ትሮምቦፕላስቲን ዋንስ አክቲቬት ከሆነ እሱ ደግሞ በተራው እንደ ኤንዛይም አገልግሎ ኢንአክቲቭ የነበረን ፋክተር 7 አክቲቬት ያደርገዋል ከካልሲየም አይን ጋር በጋራ ሆኖ ኢንአክቲቭ የነበረን ፋክተር 7 አክቲቬት ያደርገዋል then ፋክተር 7 together with factor 5 activate factor 10 ፎርም እንዲሆን ያገለግላል ማለት ነው which is the extrinsic pathway የምንለው በጣም አጭር ፕሮሰስ ናት you see extrinsic thromboplastin ወን ቲሹ ፋክተር ከዛ ፋክተር 7 then factor 10 ፎርም ማድረግ ነው or activate ማድረግ ነው then this is extrinsic pathway you see እዚህ ጋር በፊገር እንደምታዩት ቲሹ ዳሜጅ የሚሆንበት ሰዓት ሊኬጅ ኦፍ ብለድ ይኖራል ያ ቲሹ ዳሜጅ የሆነ ቲሹ ማንን አክቲቬት ያደርጋል ቲሹ ትሮምቦፕላስቲን ፋክተር 7 አክቲቬት ያደርጋል ፋክተር 7 ኢንአክቲቭ የነበረን ፋክተር 10 አክቲቬት ያደርጋል then active ነው ፋክተር 7 ፋክተር 10 ከፋክተር 5 እና ከካልሲየም አየን ጋር በጋራ ሆኖ ፕሮትሮምቢነስን አክቲቬት ያደርጋል ኦ ፕሮትሮምቢንን ፎርም ያደርጋል ማለት let's see then ሁለተኛው ደግሞ intrinsic pathway ነው see intrinsic pathway ደግሞ የሚጀምረው when there is you see when blood exposed to the collagen activate the Hagman factor you see ይሄ ደግሞ when the blood exposed to the collagen ያ ብለድ በተጎዳው ቲሹ ስር ሊክስ አድርጎ ኮላጅኑን ሲያገኝ ያ ብለድ በራሱ ማንን ኢንአክቲቭ የነበረን ፋክተር 12ን አክቲቬት ያደርጋል የፋክተር 12 መጠሪያ ስሙ ሃግማን ፋክተር ተብሎ ይጠራል so you see inactive የነበረ ፋክተር 12 አሁን አክቲቬት እዚህ ጋር እንደምታዩት inactive የነበረ ፋክተር 12 አክቲቬት ይሆናል ማለት because of what because of the platelet because of the blood then አክቲቬት ከሆነ በኋላ ፋክተር 12 በተራ እንደምን ያገለግላል እንደ ኢንዛይም ያገለግላል እንደ ኢንዛይም አገልግሎ ፋክተር 12 ኢንአክቲቭ የነበረን ፋክተር 9 ፋክተር 11ን አክቲቬት ያደርጋል you see እነዚህ ሁለቱ የመጀመሪያዎቹ ፋክተሮች አክቲቬት ለመሆን ካልሲየምን አይፈልጉም ቀደምን ብለናል ኤክስትሪንሲኩ በጣም ሾርት ፕሮሰስ ናቸው ስቴፖች ናቸው ያሉት ለምሳሌ ምን ብለናል መጀመሪያ ቲሹ ብለዳችን ለዳሜጅ ቲሹ ሲጋለጥ ያ ዳሜጅ የሆነ ቲሹ ኢንአክቲቭ የነበረን ፋክተር 3 አክቲቬት ያደርገዋል then አክቲቭ የሆነ ፋክተር 3 ከካልሲየም ጋር ነው ፋክተር 7 አክቲቬት ያደርገዋል ፋክተር 7 ደግሞ ፋክተር 10 አክቲቬት ያደርገዋል ያ ማለት ፋክተር 5 ካልሲየም አይና ፋክተር 10
በጋራ ሆኖ ማንን ፎርም ያደርጋሉ? ፕሮትሮምቢነስን ፎርም ያደርጋሉ። ኢንትሪንሲኩን ስናይ ደግሞ ዩ ሲ ኢንትሪንሲኩ ኢንአክቲቭ የነበረን ፋክተር 12 አክቲቭ ማን ብለዱ ራሱ ማለት ፋክተር እዚህ ጋር ብለድ ነው አክቲቬት የሚያደርገው ማንን? ኢንአክቲቭ የነበረን ፋክተር 12 ወይም ሃግማን ፋክተር። ከዛስ እሱ ደግሞ በተራው እንደ ኤንዛይም አገልግሎ ኢንአክቲቭ የነበረን ፋክተር 11ን አክቲቬት ያደርገዋል። የመጀመሪያዎቹ ሁለት ስቴፖች በኢንትሪንሲክ ፓዝዌይ ጊዜ የማንን እርዳታ አይፈልጉም? የካልሲየምን እርዳታ አይፈልጉም። ከዛ በኋላ ፋክተር 11 ዋንስ አክቲቬት ከሆነ በኋላ ቱጌዘር ዊዝ ካልሲየም አይን አክቲቬት ዘ ኢንአክቲቭ ፎርም ኦፍ ፋክተር 9 ኢንቱ አክቲቭ ፎርም ኦፍ ፋክተር 9 ዩ ሲ ይሄ ደግሞ በተራው እንደ ኤንዛይም አገልግሎ ኢንአክቲቭ የነበረን ፋክተር 9 አክቲቬት ያደርጉታል። ዜን ዋንስ ፋክተር 9 አክቲቬት ከሆነ በኋላ በተራው ካልሲየም አይን እና ፕላዝማ ፋክተር ብለን የምንጠራቸው እነዚህ ፕሮቲኖች አክቲቬት ማንን? ኢንአክቲቭ የነበረን ፋክተር 10 አክቲቬት ያደርጉታል። ኦር ስታቢላይዚንግ ፋክተር ይሉታል ብዙ ጊዜ። ፋክተር 8ን ዋንስ አክቲቬት ከሆነ በኋላ ፋክተር 8 ዜን ፋክተር 9 ፕላስ ካልሲየም አይን ኢንአክቲቭ የነበረን ፋክተር 10 አክቲቬት ያደርጉታል። ዜን አክቲቭ ፎርም ኦፍ ፋክተር 10 ፎርም ከሆነ በኋላ ፋክተር 5 ካልሲየም አይን ኤንድ ኦልሶ ፋክተር 10 ማንን ፎርም ያደርጋል? እንደምታዩት ፕሮትሮምቢሲ ቦዝ ኤክስትሪንሲክ እና ኢንትሪንሲክ ሜካኒዝም የሚያገለግሉት ፋክተር 10ን ፎርም አክቲቬት ለማድረግ ነው። ስለዚህ ፋክተር 10 በኤክስትሪንሲክ እና በኢንትሪንሲክ ፓዝዌይ አክቲቬት ይሆናል ማለት ነው። ኤክስትሪንሲኩ በጣም ሾርት ነው፣ ኢንትሪንሲኩ ሎንግ ፕሮሰስ ነው። በዚህ መንገድ ኢንአክቲቭ የነበሩ ፋክተሮች ዩ ሲ ፋክተር 10 አክቲቬት ያደረጉ። So this is the way how intrinsic and extrinsic mechanism activate the inactive form of factor 10 into active form of factor 10. Once active form of factor 10 is formed, now this active form of factor ይሄ ቅድም ያልኳችሁ ነው። ፕላዝማችን ብለዳችን ለኮላጅን ሲጋለጥ ብለዳችን ማን አክቲቬት ያደርገዋል? ፋክተር ኢንአክቲቭ የነበረን ፋክተር 12 አክቲቬት ያደርገዋል። then active form of factor 12 now or ሃግማን ፋክተር እንደ ኢንዛይም ያገለግልና ኢንአክቲቭ የነበረን ፋክተር 12 11 አክቲቬት ያደርገዋል። አክቲቬት ካደረጉ በኋላ አክቲቭ ፎርም ኦፍ ፋክተር 11 then ከካልሲየም አይን እና ከፋክተር የካልሲየም አይን ማለት ፋክተር 4 ያልኳችሁ ነው ቅድም። እነዚህ ሁለቱ በጋራ ሆኖ ኢንአክቲቭ የነበረን ፋክተር 9 አክቲቬት ያደርገዋል። አክቲቭ ፎርም ኦፍ ፋክተር 9 ዋንስ ፎርም ካደረገ በኋላ አክቲቭ ፎርም ኦፍ ፋክተር 9 ካልሲየም አይን ፋክተር 8 ፕላስ ፕላዝማ ፋክተር 3 እነዚህ በጋራ ኢንአክቲቭ የነበረን ፋክተር 10 አክቲቬት ያደረጉት። ይሄ ነው የኢንትሪንሲክ ፓዝዌይ መጨረሻ። ሁለቱም አክቲቭ ፎርም ኦፍ ፋክተር 10 መፍጠር ነው። ቅድም በኤክስትሪንሲኩ ፋክተር 3 ሰብሰብ ስናደርግ ሲቀላል ነው ምን ማድረግ ነው? ፋክተር 3 ዜን ፋክተር 7 ፋክተር 10ን አክቲቬት ያደርጋል በኤክስትሪንሲኩ። በኢንትሪንሲኩ ፋክተር 12 ፋክተር 11 ደግሞ ፋክተር 9ን ፋክተር 9 ደግሞ ከፋክተር 8 እና ከካልሲየም ጋር በጋራ ሆነው ማንን አክቲቬት ያደርጋሉ? ፋክተር 10ን። የሁለቱም ዓላማ የኤክስትሪንሲኩም የኢንትሪንሲኩም ዓላማ ፋክተር 10ን አክቲቬት ማድረግ ነው። ከዛ በኋላስ ፋክተር 10 አክቲቬት ከሆነ በኋላ ፋክተር 10 ሲደመር ካልሲየም አይን ሲደመር ፋክተር 5 ማንን ፎርም ያደርጋሉ? ፕሮትሮምቢነስ ኦር ፕሮትሮምቢን አክቲቬተርን ፎርም ያደርጋሉ ማለት ነው። እሺ ፋይናሊ ማንን ፎርም ያደርጋሉ? ፕሮትሮምቢነስን ፎርም ያደርጋሉ። ዲስ ፕሮትሮምቢነስ ኢዝ ፎርምድ ፍሮም ቦዝ ኤክስትሪንሲክ ኤንድ ኢንትሪንሲክ ፓዝዌይ። ከዛ በኋላስ ፕሮትሮምቢነስ ፎርም ካደረገ በኋላ ሁለተኛው ስቴፕ በኮአጉሌሽን ጊዜ ምን ብለናል? ፕሮትሮምቢን የተባለን ፕሮቲን ወዴት መቀየር ነው? ወደ ትሮምቢን። because of what? Because of the enzyme prothrombinase. You see, the extrinsic and the intrinsic mechanism in coagulation process is important to form prothrombinase or prothrombin activator. Once እሱ ፎርም ካረገ በኋላ ፕሮትሮምቢነስ ፎርም ካረገ በኋላ እሱ በተራው እንደ ኢንዛይም አገልግሎ ኢንአክቲቭ የነበረን ፕሮቲን በማን ተሰርቶ? በሊቨር ተሰርቶ ኢንአክቲቭ የነበረን ፕሮቲን አክቲቬት ያደርገዋል ማለት ነው። ማን ፎርም? ፕሮትሮምቢን ወደ ትሮምቢን ይቀየራል። ከዚያስ ትሮምቢን ደግሞ በተራው እንደ ኢንዛይም አገልግሎ ኢንአክቲቭ የነበረን ፋይብሪኖጅን ፕላዝማችን ውስጥ ያለን ፕሮቲን ወደ ፋይብሪን ትሬድነት ይቀይራል። This is the third step in hemostasis, so called coagulation ብለን የምንጠራው ማለት ነው። So the ultimate step in clot formation is the conversion of fibrinogen into fibrin መጨረሻ ላይ you see prothrombinase once ፎርም ካረገ በኋላ የመጨረሻው ስቴፕ እንዳልኳችሁ የመጀመሪያው ስቴፕ ነምበር 1 ያልነው ፕሮትሮምቢነስን ፎርም። ፕሮትሮምቢነስ እንዴት ተፈጠረ? እዚህ ጋር እንደምታዩት ፕሮትሮምቢን አክቲቬተር ወይንም ፕሮትሮምቢነስ ብለን የጠራ ነው በኤክስትሪንሲክ እና ኢንትሪንሲክ ፓዝዌይ ይፈጠራል።
ከዛ በኋላስ ፕሮትሮምቢን አክቲቬተር ከተፈጠረ በኋላ እንደ ኢንዛይም ያገለግልና እሱ ደግሞ ፕሮትሮምቢን የተባለን ፕሮቲን ከካልሲየም አየን ጋር ሆኖ ወደ ትሮምቢንነት ይቀይራሉ። ከዚያስ ትሮምቢን ዋንስ ፎርም ካደረገ በኋላ ፕላዝማችን ውስጥ የሚገኝን ፕሮቲን ተብሎ የሚጠራ ፋይብሪኖጅን ወዴት ይቀይሩታል? ወደ ፋይብሪን ሞኖመር ይቀይሩታል። ወደ ፋይብሪን ትሬድ ይቀይሩታል። ቢኮዝ ኦፍ ዋት? ቢኮዝ ኦፍ ዘ ኢንዛይም ትሮምቢን። ስለዚህ በዚህ አይነት መንገድ ያ የተጎዳው ቲሹ ወደ ነበረበት ፎርም ያደርጋል። ኮአጉሌት ክሎት ሜሽ ፎርም ያደርጋል ማለት ነው። ከዛ በኋላ እንዳልኳችሁ ክሎት ሪትራክሽን ይመጣል። ክሎት ዲሶሉሽን። ክሎት ሪትራክሽን ስሙዝ መስሉ ቅድም እንዳልኳችሁ አክቲንና ማዮሲን ኮንትራክታይል ፕሮቲን ፕላትሌቶች ስላለ ፕላትሌቶች እንዴት ልበላችሁ፣ ለምሳሌ በስሙዝ መስሉ መካከል ነው ኮንትራክታይል ፕሮቲን ስለሆነ እየተሳሰቡ ያን ስሙዝ መስል ሪትራክት እንዲያደርግ ሪፔር እንዲያደርግ ሪባይንድ እንዲያደርግ ያስችሉታል ማለት ነው ስሙዝ መስሉ። ከዛ በኋላ ማይቶሲስን አሲስት ያደርጋሉ ተባብለናል። ስለዚህ ያ ቢኮዝ ኦፍ የፕላትሌት ሪሊዚንግ ፕሮቲን ፕላትሌት ድራይቪንግ ፕሮቲን ብለን የጠራ ነው። ምን ያደርጋሉ? እሱ ደግሞ ያ በዛ ቦታ ላይ ማይቶሲስ ተካሂዶ የተጎዳው ቲሹ ሪፕለስ እንዲደረግና ወደ ነበረበት ቦታ እንዲመለስ አሲስት ያደርጋሉ። ዛት ኢዝ ዘ ኢምፖርታንስ ኦፍ ክሎት ሪትራክሽን። ፋይናሊ ክሎት ዲሶሉሽን ነው። ዲሶሉት ማድረግ ይህንን ራፍ የሆነውን ፓርት ካት ሪሙቭ ዲዞልቭ በማድረግ ስሙዝ ማድረግ ኢንዲቴሊየምን ወደ ነበረበት ቦታ የመመለሱን ሂደት ክሎት ዲሶሉሽን። ኮንቨርሴሽን ኦፍ ፕሮትሮምቢን ኢንቱ ትሮምቢን ሁለተኛው ስቴፕ ነው። ቀደም እንዳልኳችሁ ቢኮዝ ኦፍ ፕሮትሮምቢን አክቲቬተር ፕሮትሮምቢን ወደ ትሮምቢንነት ይቀየራል። ሶስተኛው ስቴፕ ምን ብለናል? ኮንቨርሴሽን ኦፍ ፋይብሪኖጅን ኢንቱ ፋይብሪን ቢኮዝ ኦፍ ትሮምቢን እንደ ኢንዛይም አገልግሎ ፋይብሪኖጅንን ወደ ፋይብሪን ትሬድ ይቀይረዋል። ትሮምቢን ኮንቨርት ፋይብሪኖጅን ኢንቱ ፋይብሪን and this thrombin also activate fibrin stabilizing factor ወይ factor 8 አክቲቬት ያደርጋል which in the presence of calcium ion stabilize fibrin ፖሊመርን አክቲቬት ያደርጋል። በዚህ የተነሳ ፋይብሪን ፖሊመር ፎርም ያደርጋል። ከዛ ክሎት ሪትራክሽን ይመጣል። እንዳልኳችሁ ክሎት ሪትራክሽን ቅድም ብያችኋለሁ። ክሎት ሪትራክሽን ብለን ስንጠራ ሪትራክት ማድረግ ነው፣ ወደ ነበረበት ሪፔር ማድረግ ነው። ያን የተጎዳን ያን የተላቀቀ ስሙዝ መስል በቦቱ ላይ የተጎዳውን ፓርት ሪፕለስ በማድረግ ባይ ማይቶሲስ ፎርም ማድረግ ቢኮዝ ኦፍ ዘ ፕሮቲን ፍሮም ዘ ፕላትሌት። ያ ቅድም ፕላትሌት ድራይቪንግ ፕሮቲን ፋክተር ያልነው አክቲቬት ያደርጋል ይሄ ማይቶሲስ ዲቪዥኑን ማለት ነው። በዚህ የተነሳ ያ ስሙዝ መስል ኮንትራክት አድርጎ ወደ ነበረበት ቦታ እንዲመለስ አክቲን ማዮሲንን ፕላትሌታችን ውስጥ ያሉት ያግዟቸዋል ማለት ነው። and this is about the process of hemostasis. ሲሳመራይዝ ስናደርግ injury to the blood vessels and damage endothelium exposed the collagen ሲያደርግ ማንን አክቲቬት ያደርጋል ብያቸዋል? von Willebrand factor. and this von Willebrand factor which is important to adhere the platelet to the collagen, and then activation of platelet which is important to release serotonin which is a chemical released from the platelet and important to vasoconstrict step number 1 ብለን የጠራ ነው። ሁለተኛው secretion of ADP plus thromboxane A2 from the platelet which is important to attract more platelet towards the damaged part of the vessel, and that is aggregation of the platelet which is important to form platelet plug formation. ሶስተኛው step formation of prothrombin activator by two cascades አይደል? intrinsic and extrinsic pathway ብለን የጠራ ነው which is important to form prothrombin activator, and this prothrombin activator once formed then it acts as an enzyme and convert prothrombin into thrombin, then thrombin acts as an enzyme and convert fibrinogen the plasma protein into fibrin thread, and the process is blood clotting የምንለው። So those are the three major steps in hemostasis እንላለን። finally clot dissolution you see ዲሶሉት ማድረግ ያን ራፍ የነበረን ነገር ከላይ የተጠራቀሙ ሜሽ የተፈራውን ስትራክቸር ሪሙቭ አድርጎ ኢንዲቴሊየሙን ስሙዝ የማድረግ ሲ ፕላዝሚን ፎርምድ ፍሮም ዘ ፕላዝሚኖጂን which you see plasminogen is a protein ምን ይለናል? the plasma protein containing plasminogen when activated it become you see plasminogen activate ሲሆን ወደ ፕላዝሚንነት ይቀየራል ወይም ፋይብሪኖሊያሲን ተብሎ ይጠራል። this fibrinolysin which is important to dissolute you see finally ይሄ ፕላዝሚን ፋይብሪኑን ወደ ሶሉብል ፍራግመንት በመቀየር ዲሶሉት ያደርገዋል ማለት ነው። ያ የተጠራቀመው ሜሽ መልክ ስትራክቸር ፎርም ያደረገው ነገር መጨረሻ ላይ ዲሶሉት ሆኖ because of the plasmin ኢንዲቴሊየሙ ስሙዝ ይሆናል። and this is step number 5 ያልኳችሁ ክሎት ዲሶሉሽን። step number 4 ክሎት ሪትራክሽን ነው። step number 5 ክሎት ዲሶሉሽን እንላለን። so those are the major steps in hemostatic process ብለን እንጠራለን። and finally in the normal physiology blood inside circulation never coagulate
ዩ ሲ ጠቅላላ ለመጨረሻ ላይ ማጠቃላይ የምነግራችሁ በኖርማል ፊዚዮሎጂ ብለዳችን በደም ቱቧችን ውስጥ እያለ በፍጹም ኮአጉሌት አያደርግም። ለምን ሲባል ምክንያቱም the concentration of anti and procoagulant inside in the circulation almost equal so that in the normal physiology one inhibit the activity of the other ማለት ነው። ስለዚህ አንዱ አንታይ ኮአጉላንቱና ፕሮኮአጉላንቱ ኦልሞስት ተመጣጣኝ ነው መጠናቸው። ስለዚህ አንዱ ሌላኛውን ኢንሂቢት በማድረግ ብለዳችን በኖርማል ኮንዲሽን ኮአጉሌት እንዳያደርግ ይከላከሉታል ማለት ነው። ኮአጉሌት እንዳያደርግ ስለዚህ ቲሹ ኢንጁሪ በሚያጋጥምበት ሰዓት አንታይ ኮአጉላንቱና ፕሮኮአጉላንቱ ዩ ሲ አንታይ ኮአጉላንቱ ከፕሮኮአጉላንቱ አነስ ይላል ኦር ፕሮኮአጉላንቱ ዶሚኔት ያደርጋል። ቲሹ ኢንጁሪ ነው ዱሪንግ ቲር ኦር ኢንጁሪ ፕሮኮአጉላንት ዶሚኔት ያደርግና ኮአጉሌሽን ካስኬዱ እንዲካሄድ ያበረታታል ማለት and this is about the way how our body try to seal the damaged part by using different protein inside in the plasma and the process is hemostasis ብለን እንጠራለን። በአጠቃላይ ስለተከታተላችሁኝ አመሰግናለሁ። የዛሬ ሌክቸር ይህንን ይመስል ነበር። ከወደዳችሁት አሁንም ሼር፣ ላይክ፣ ሰብስክራይብ ማድረጋችሁን አትርሱ። የበለጠ እንድሰራ ያበረታታኛል። ቴንክ ዩ ቻው።